سلام سلام تنستلن يتوداتشو يشجر تامس بيت سبوتش عندمن الله تشو يألتو يمرجاك نيتاتشن أنه ساعتن تبقو متوال بألتار بشجر تامس يمرجاك نيتوش تكتاتشو بتقود داتش بزرزر يدمت علو يأتيبيا ما كلامن قست بامراك اللي يتكادي ميجنيون والتادريتت كماسفتات زمجا بتملكتة زمتان سبروال كأرات كيلو بمشيت يوطا مغلجا يأمراك اللي ليوهيل تتكاي فتام يميل ماستزا زنيانو يمغلج أو أونتانا يتسطو يالو استهتوش من دناتشو يمرجاك نيتاتشن يملكتوال በትላንት ነውለት በመንግስት የጸጥታዎች ታፍና ወደ ማረፊያ እንደተወሰደች የተነገረላት ጋዜጠኛ ገነት አስማማው የደረሰባት እጅግ አስቀቂና አጸያፊ የማንነት ጥቃትን በተመለከተ ብዙዎች የተነጋገሩበት ነው። የሰባዊ መብት ተሟጋቾችም መግለጫ ያወጡ ነው። ጋዜጠኛ ገነት ስትታፈን የነበረው ክስተት ምን ይመስላል? የመረጃ ቅኝታችን ይመለከተዋል። ኢዜማ የትጥቅ ማስፈታቱን ይደስ በተመለከተ ባወጣው መግለጫ መንግስትን በመረጃ ደረጃ የሚደግፍ ቢሆንም መሬት ላይ የተፈጠረ ያለው መካረር እጅጉን አሳስቦኛል ሲል ይፋ አድርጓል። እነዚህ ጉዳዮች በለቱ የመረጃ ቅኝቶቻችን የሚደመጡ አበይት ነጥቦች ናቸው። ዝርዝሮቹ እንደሚከተለው አድመጡን የዞትራ ክብሮታ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ ወዳጅነታችሁን አጠናክሩ ስንልም ባክብሮት ጋብዘናችኋል። ወደ ቀዳሚው ጉዳያችን እናመራችሁ። የኢትዮጵያ መንግስት በአማራ ክልል የተካሄደ የሚገኘውን ወታደራዊ ትጥቅ ማስፈታት ዘመቻ በተመለከተ በትላንትናው ምሽት መግለጫ አውጥቷል። የዚህ መግለጫ ዋነኛ አንኳር ነጥብ የአማራ ክልል ልዩ ኃይል ትጥቅ አይፈታም የሚል ነው። በመንግስት ኮሙኒኬሽን አገልግሎት በኩል የወጣው መግለጫ እንደሚያሳየው የየክልሎችን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ የሚያስችላቸውን ተግባራዊ እንቅስቃሴ ማካሄድ ጀምረናል ባይ ነው። በሁለቱም ክልሎች የሚገኙ የልዩ ኃይል አባላት እንደምርጫቸውና እንደየፍላጎታቸው በመከላከያ በፌደራል ፖሊስ ወይንም በክልል ፖሊስ አባልነት መካተት እንደሚችሉም በመግለጫው ለመጠቆም ሞክሯል። በዚህ ሐሳብ ላይ ከልዩ ኃይል አመራሮችና አባላት ጋር ከመግባባት ላይ ተደርሷል ነው መንግስት። ቀደም ብሎም በሁሉም ክልል አመራሮች ጥናት ተደርጎበት በተገኘ ውጤትም ያለምንም ልዩነት ውሳኔው ስምምነት ላይ የተደረሰበት ነበር ብሎታል። ይህ ተግባር እንዲፈጸም መላ ህዝቡም ሲጠይቅ እንደቆየ ይህንን ተከትሎም ተግባራዊ እንቅስቃሴ እንደተጀመረ መንግስት ይፋ አድርጓል። የክልል ልዩ ኃይሎችን በተለያዩ የጸጥታ መዋቅሮች የማካተት ውሳኔና የተግባራዊ እንቅስቃሴ በጥናት ላይ ተመስርቶ የሚከናወን እንደሆነ የገለጸው መንግስት ያካሄደ የኢኮኖሚ አቅምን በማሰባሰብ የስራዊትን የስልጠና የትጥቅና የኑሮ ሁኔታ ለማሻሻል ከፍተኛ ፋይዳ አለውም ባይ ነው። ይህንን በመረዳትም በሁሉም ክልሎች ሂደቱ በመግባባትና በውይይት እየተከናወነ ይገኛል ሲልም ይፋ አድርጓል። መግለጫው ሲቀጥል በአማራ ክልል በሚገኙ የተወሰኑ የልዩ ኃይል ክፍሎች ውስጥ በአንድ በኩል የመለሰው ማደራጀት ስራውና አላማውን በአግባቡ ባለመረዳት፣ በሌላ በኩል የጥፋት አጀንዳ አራጋቢዎች ሆን ብለው በሚነዙት የሐሰት ወሬ በመጠለፍ ሂደቱን የሚያወኩ ተግባራት ተፈጥሮብኛል ሲል ይፋ አድርጓል። የመለሰው ማደራጀቱ መርሃ ግብር በአማራ ክልል ብቻ እየተካሄደ ነው። ህወሓት ትጥቅ ሳይፈታ እንዴት የክልሉ ልዩ ኃይል ትጥቅ ይፈታል የሚሉትና ሌሎችም የማሳሳቻ ፕሮፓጋንዳዎች እየተሰጡን ያለው የኢትዮጵያ መንግስት እነዚህ አጀንዳዎች ሂደቱን ለማደናቀፍ በሚፈልጉ ኃይሎች እየተናፈሱ ይገኛሉ ባይ ነው። መግለጫው የክልል ልዩ ኃይሎችን ወደ ጸጥታ መዋቅሮች የማስገባት ፕሮግራም በሁሉም ክልሎች የሚካሄዱ ነው ብለዋል። ስራውን በተመሳሳይ ጊዜ እየተካሄደ እንደሚገኝ በመግለጽ ሂደቱንም መንግስት በጥናት በቅድና በጥንቃቄ እየመራው ይገኛል ሲል ነው ይፋ ያደረገው። ወደ ሌሎች የጸጥታ መዋቅሮች የማስገባት ተግባር በሚፈጸምበት ጊዜ በክልሎች አስተማማኝ ሰላምና ጸጥታን ለማረጋገጥ የሀገር መከላከያ ሰራዊት በሁሉም ቦታዎች ስምሪት እንደወሰደ ይፋ አድርጓል። በሌላ በኩል ህወሓት በፕሪቶሪያ ስምምነት መሰረት ሙሉ በሙሉ ትጥቅ እንዲፈታ እየተካሄደ መሆኑ ይታወቅ ይገባል ያለው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር የትጥቅ መፍታት ሂደቱ በተፈረመው ስምምነት መሰረት ያለማወላወል የሚፈጸም እንጂ ከሌላ ሀገራዊ ዕቅድ ጋር የሚቀናጅም ሆነ የሚጠረስ አይደለም ሲልም ማስተባበያ ሰጥቷል። የዚህ ሂደት ዋና ዓላማ የትኛውንም ልዩ ኃይል ትጥቅ ማስፈታት አይደለም የሚለው መንግስት ልዩ ኃይሉ ትጥቁን ይዞና የተሻለ አቅም ተፈጥሮለት በምርጫው መሰረት የክልል ፖሊስን፣ የፌዴራል ፖሊስን ወይንም የሀገር መከላከያ ሰራዊትን እንዲቀላቀል ማድረግ ነው ብለዋል። በዚህ ሂደት መካተት የማይፈልግ ማንኛውም የልዩ ኃይል አካል መብቱ ተጠብቆለት ወደ መደበኛ ህይወት እንዲገባ መንግስት አስፈላጊውን የማቋቋም ስራዎችም ይሰራል ሲል ከወዲሁ ቃል ገብቷል። የክልል ልዩ ኃይሎችን እንደገና የማደራጀቱ ስራ መንግስት ለዘላቂ የሀገር ጥቅምና ደህንነት የወሰነ ውሳኔ በመሆኑ ኃላፊነቱን በከፍተኛ ጥንቃቄ ይወጣዋል ሲል በመግለጫው ይፋ አድርጓል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የትጥቅ ማስፈታት ሂደቱን በተመለከተ ባወጣው መግለጫ በመርህ ደረጃ መንግስትን የሚደግፍ ቢሆንም መሬት ላይ እየተካሄዱ የሚገኙት በተለይም በአማራ ክልል የሚታየው የመካረር ስሜት አደጋ ይዞ እንዳይመጣ መንግስት በጥንቃቄ ሂደቱን እንዲከታተል ነው ማሳሰቢያ ሰጠው። ኢዜማ በዚህ መግለጫ የክልል ልዩ ኃይሎች እየፈጠሩ ከነበረው ሀገራዊ አደጋ አንጻር ሙሉ በሙሉ ከስመው ወደ ፌዴራል የጸጥታ መዋቅር እንዲገቡ በተለያዩ ትንታኔዎች ስሞግት ቆይቻለሁ ያለ ሲሆን ለአንድ ዘውግ ወይንም ክልል ብቻ ጠባቂ ሆኖ የሚቆም ልዩ ኃይል ሀገርና ህዝብ ላይ አደጋ እንደሚፈጥር እየታየው በትግራይ ክልል ታጣቂዎች የተፈጸመው በመከላከያ ሰራዊት ላይ የተፈጸመው የትግራይ ክልል ታጣቂዎች ጦርነት ነው ሲል
ይፋድርጓል ከዚህ በተጨማሪም ባስተራደር ወሰን ይገባናል ጥያቄ መነሻ የኦሮሚያ የሶማሌ ያማራ የሲዳማ ያፋርና የቤንሻንጉል ክልል ልዩ ያሎች አንዳቸው ክልላኛቸው ጋራ መጋጨታቸው ያደባባይ ምስጢር እየሆነ መጥቷል ሲልም በመግለጫው ላይ ተክሷል ኢዜማ የልዩ ያሎቹን ወደጋዊ ጸተማዋቅር ስር መግባታቸውን ከልባችንም እንደገፈው ወሰነው ነው ያለ አተገባበሩ ፈንጂ ማምከን ያክል ከፍተኛ ጥንቃቄ እንደሚፈልግን ለሚመለከታቸው መንግስት አካላት ከወዲሁ ማሳሰብ እንወዳለን ብሏል ፓርቲው በዚህ መግለጫ በቅርቡ ካሸባርነት መዝገብ እንዲፋቀ የተደረገው ህዋት በሚቆጣጠራቸው መገናኛ ብዙሃን በኩል በአሁኑ ወቅት በአማራ ክልል ስር ያሉ አካባቢዎችን ለማስመለስ እንደሚሰራ በስፋት ያስተጋባ ባለበት በዚህ ወቅት ይህንን ውሳኔ በጥድፊያና በድብቅ ተግባራዊ ለማድረግ መሞከር አደገኛ ውጤት እንደሚያመጣ የፌዴራል መንግስት ሊገነዘበው ይገባል ሲል ይፋ አድርጓል ህዋት የታጠቃቸውን መሳሪያዎች መፍታቱ በግልጽ ባልታወቀበት ሁኔታ የትግራይ ክልል አዋሳኝ ክልሎች ዳግም የመወረር ስጋት ቢያድርባቸው የሚያስወቅስ አይደለም ለዚህም የውሳኔ መፈጻጸም ቀደም ተከተል በተመለከተ ጥንቃቄ መደረግ አለበት ሲልም ማሳሰቢያውን ሰጥቷል። ኢዜማ ውሳኔውን በድብቅ ለማስፈጸም የሚደረገው እንቅስቃሴ በመንግስትና በህዝብ መካከል ጥርጣሬ እንዲፈጠር ምክንያት ሊሆን የሚችል ነው ሲል ስጋቱን ገልጿል። ከዚህ በተጨማሪ የክልል መንግስታትና የጸጥታ ተቋማት ኃላፊዎች ጋራ ሙሉ በሙሉ ስምምነት ላይ መድረስ ያለበት ቀርመኖሲልም በመግለጫው ላይ መክቷል። በብልጽግና ፓርቲ ውስጥ ያለውን ሽኩቻ ከፍ ሲል ወደ መንግስት ብሎም ወደ ህዝብ ውስጥ ተሰራጭቶ ለሀገር ስጋት እንዳይፈጠር የፌደራል መንግስት ይህንን ውሳኔ ለማስፈጸም የሚያደርገው ተግባራዊ እንቅስቃሴ በጥድፊያ እንደዚሁም በማን አለበኝነት ሳይሆን በመግባባት በመተማመንና በግልጸኝነት መንፈስ ሊሆን ይገባል ሲልም ኢዜማ መንግስትን አሳስበዋል። ወደ መጨረሻ ጉዳችን እናመራ። የዩኒታ ሚዲያ ባልደረባ የሆነችው ጋዜጠኛ ገነት አስማማው በአትላንቲክ ናውት በመንግስት የጸጥታዎች በቁጥጥር ስር ውላ ወደ 3ኛ ፖሊስ ጣቢያ መወሰዷ ተረጋግጧል። ጋዜጠኛ ገነት አስማማው በስራ ገበታዋ ላይ ተቀምጣ በነበረችበት ሰዓት የጸጥታዎቹ ወደ ማረፊያ ቤት እንደሚወስዷት ከነገራት በኋላ የነበረውን ሂደት በተንቀሳቃሽ ስልኳ የቀዳችው ሲሆን ለቅርብ ባልደረቦቿና ቤተሰቦቿ ያለችበትን ሁኔታ እንደዚሁም የጸጥታ ባልደረቦች ከመስራ ቤቷ ወደ እስር ቤት ሊወስዷት እንደሚችሉ እየነገሯት እንዳለው በመተናገርበት የስልክ ምልልስ ላይ እጅግ አጸያፊ እንደዚሁም በማነቷ ላይ ጥቃት ያደረሱ ስድቦች ዛቻዎችና እንግልቶች እንደደረሱባት የሚያረጋግጥ አስደንጋጭ የድምጽ ማስረጃ በተለያዩ የማህበራዊ ትስስር ገጾች የተሰራጩ ይገኛል። ብዙዎችም በድንጋጤ ተመልክተውታል። የተለያዩ የመብት ተሟጋቾች ጉዳዩን በቅርብ እየተከታተሉት እንደሆነ ይፋ ያደረጉ ሲሆን በተለይም በሴትነቷ በማንነቷና በቤተሰቦቿ የደረሰውን የጸጥታ ኃይሎች ስድብ ዛቻና እንግልት በተመለከተ ከወዲሁ ክሶችና አስፈላጊው የፍትህ ስርዓት ሊጀመሩ ይገባል ሲሉ የሞገቱ ይገኛል። የኢትዮጵያ መንግስት ያልታረሙ ስነ ምግባር የሌላቸውን የጸጥታ ኃይሎች ለህግ ማስከበር ስራ ማሰማራት የለበትም ሲሉ የሞገቱት የሰብአዊ መብት ተሟጋቾቹ በጋዜጠኛ ላይ የደረሰው እንግልት ምናልባትም በኢትዮጵያ የሰብአዊ መብት አያያዝ የደረሰበትን አስከፊ ደረጃ በይፋ የሚያረጋግጥ ነው ሲሉ እየሞገቱ ይገኛሉ። በጋዜጠኛ ገነት አስማማው ላይ በሴትነቷ በማንነቷ እንደዚሁም በቤተሰቦቿ ላይ አጸያፊ የሆኑ ስድቦች ዛቻዎችና እንግልቶች ያደረሱ የጸጥታ ኃይሎች ከወዲሁ እርምጃ ሊወሰድባቸው እንደሚገባም ተሟጋቾቹ ጥሪ እያቀረቡ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁ አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።